ጌጌሳን ወልዳ መሰረተ ክርስቶስ ኢትዮጵያ ፓስተር ደሳለኝ አበበ ሞቱማርቲ ቄቀይሳኒ ደጌሳን ጌጌሳን ኩንታቴ ወገንቶተ ሞቱማቲን ወልዳ ይሳኒ ሙደታጅሩ ኢላልችሱን ቱሬ ሐሳ ከንታይሳን ሐሳ ሳኒቲን ማልጀዳን ቆጲ ኬኛ ራቲን ከን ኢስምብራንጌኙ ኒታ ኦዴሳ ኬኛ ገረብራቲን ፕሬዝዳንቲን ወልዳ ወረ ወንጌላ መከነ ኢየሱስ ኢትዮጵያ ሞቱማኒስ ቃምኒ ሂደተኒ ጅረኒስ ኡመተ ከናፍ ጀረኒ አራራ ቡሱ ቀቡ ጀረን ሉምኒ ዶክተር ዮናስ ገዙ ሐሳ ኤቫንጀሊካል ቲቪ ረቲታዝሰኒን አከጀረኒቲ አማ ኡመኒ ኬኛ ነጋ ከራብራቲን ንፉቱን ታኔ ነጋ አራራሙን ዱፉ በርባዳ ከናፍ ሞቱማን ኡመተ ከናፍ አራራ ቡሱ ቀባ ጀቹዳን ዱበተኒ ጅሩ ከነሌ በልነሳ ከን ኢስምብራንጌኙ ኒታ ኦዴሳ ኬኛ ገረብራቲን ሁጀታ እርግምቸ ዱከናቲ ከንጀድ አማቱሬ ጌጌሳን ወልዳ ካቶሊኪ ሮማ ዮካን አዱኛ ፖፕ ፍራንሲስ ዋና ሳፊ ጭጋሲሳ ኢሳን ራሂኔ ገምኔ ዱበተን ሐሳ ኢሳኒ ከነኬሰቲ ሶዶሞታፍ ጨራ ጉዳ ከምበኔ ጎቸ ጭጋሳፊ መጫፍኒ ቁልቁሉን ሞርሙዳ ከኒሳን ዱበተን ሳኒሌ ማልጀዳን ከንጀዱ ቆጲ ኬኛ ከናን ከን ኢስምብራንጌኙ ኒታ ካኑማ ወጅን ወልቀብሲ ሱዳን ነምኒ ዋቀዮ ሉምኒ ዶክተር ቶለሳ ጉዲና ጎች ሶዶሙማ ጎቻ መጫፊ ቁልቁሉ ፊ ዋቀዮ መርሙዳ ከናፍ አመንቶኒ ከነራ ፈጋዳ ጀቹዳን ሰገሌ ዋቀዮ በርሲ ሰኒት ጅሩ ሜ በልነሳ ከነሌ ከን ኢስምብራንጌኙ ኒታ ነጋፊ አራር ክርስቶስ በከጅርተኝ ቱንዱ መከሰኒፍ ሀባ ይየቱ አከምጅርቱ ዳውቱ ተክርስቲያን ሚዲያ ኦዴሰው ይታዋ የሮ ከናፍሲኒፍ ቅንዴ ፈኔ ሲምብራንገውፍ ቀበኔ ዲያኔራ አመጡ ምረቆፒ ኬኛቲ ኖጅንቱራን አፌራ ኬኛ የሮ ጀልቀባፍ ገረቻን አሊ ኬኛት ካን ደበለምተን ሰብስክራይብ ጎቹዳን መለቶ ቤሊ ሰነፉል ድረት ሲኒቦ ሳለቶኮ ገሪቱ ቁን ኦል ከንጀቱ ረካዎቹዳን አከሱመስ ላይክ ጎቹዳን ያደከሰነሞ ሳንዱቀ ያዳ ከሰቲ ኑፍ በር ሱ ሂንደገቲና ሸርጉቹዳንስ ጉዲነ ቻናሊ ኬኛ ከሰቲ ገየ ከሰምባሲ ንንጀቻ ከራፉ ለዌብሳይቲ ኬኛ ሶዴፈኖዋን ክርስቲያና ደበለታ በሬፈማ አፋን ቤክተን አፋን ሮሞቲን አከይስን ነቀቡፍ ኮሜንቲ ጀልቀባረ ሊንኪ ሲኒ ኬኛ ጅሩሰና ገዲቱ ቁን አቺኒስ ማቲታ ሲንንጀና ከለቲዳን ገረቆፒ ኬኛቲ ወልወጂን አደበሩ ቪዲዮ ከና ላይክ ጎቾዳን ጀልቀባ ጊጌሳን ወልዳ መሰረተ ክርስቶስ ኢትዮጵያ ፓስተር ደሳለኝ አበበ ሞቱማፍ ቄቀይሳኒ አገርሲዘን ጊጌሳን ኩንታቴ የሮ አማ ከናው ገንቶተ ሞቱማቲን ወልዳ ይሳኒ ረጋ ጅሩ ኢላልች ሱዳን ሐሳታ ይሰኒን ቱረን ካን ሞቱማ ቄቀን ሞቱማን ጋፊ ኬኛ ደብሱ ጀቹ ኬኛ ቆፋውቱን ታኔ ኢጃርሰ ኢሳ ሐስሬሱ ነሞተ ጅባ መንታ ቀበን አንጎ ሞቱማ ደይፈተኒዮ ጀታጅራኒስ ኦፍኬ ሳ ጫለሉስ ጀደኒ ጅሩ ትደበሉዳን ጌጌሳን ወልዳ መሰረተ ክርስቶስ ኢትዮጵያ ኩን ዲሚ አማ ካራ አንጋውተ ሞቱማን ወልዳ ክርስቲያና ደረሩ አዴምስ ፈማጅሩ ኩን ሃለ ከናን ኢትፉፍናን ሞቱማን ረቲስ ዲባ ፍዳ ወልዶተ ክርስቲያና ሴረቀምና ጀረኒ ዱበታ ጅረኒፊስ በላ ከኑ ሙዳስ ጀረኒ ጅሩ ኩኖቲ ደገፈኒው ልታዴብን የላይኛው ጥሩ ነው የታችኛው ጥሩ አይደለም ብለንም መፈረጅ አንችል ምክንያቱም ሲስተም ነው የደም ቬዝል ነው ሲስተም ነው ስለዚህ ህመም ያለበት ደም ግፊት ያዘው ከተባለ አንድ ሰው ሁሉን የሰውነት አካል ነው ስፖይል የሚያደርገው የጊዜ ጉዳይ ካለ ነው ስለዚህ መንግስትን ላይ ያለውን በክልልም በፌደራል ደረጃም ያለውን የኛን ጥያቄ መልስ ብቻ ሳይሆን ሲስተሙን አጥራ ሲስተሙን የህግ የበላይነት ኖሮት ማንኛውም ስር ሰው ከህግ ጥላ ስር በታች ዋስትና ኖሮት መንቀሳቀስ እንዲችል ያላሰለሰ ጥረት ይደረግ እኛም በዚህ ጉዳይ ላይ ተባባሪ ነን ነው አለበለዚያ ግን አንድ ቀን አደጋ ይፈጠራል ኦዴሳ ኬኛ ለመታቲን ፕሬዝዳንቲን ወልዳ ወረ ወንጌላ መካነ ኢየሱስ ኢትዮጵያ
ሉቢ ዶክተር ዮናስ ይገዙ እርጋ ተተማ ዱበታን እርጋ ሳኒ ከሰቲ ሉቢ ዶክተር ዮናስ ይገዙ ሐሳ ኢቫንጀሊካል ቲቪ ረቲ ታስሰኒን አከጀረንቲ አማው መንኬኛ ነጋ ከራብራቲ ንፉቱ እንታኔ ነጋ አራረሙን ዱፉ በርባዳ ከናፉ ሞቱማን አራረ ኡመታ ከናፍ ቡሱ ቀበስ ጀረኒ ጅሩ ወልዳን ኬኛ ወለብዴ ሞቱማ ፊቃ ማይዳቴ ወጅን ኡማሜን ሚሰንሶታ ኬኛ ዲባለካ ማነጄ ፈመን ይሩ ኬሱማ ኦሮሚያ ኬሰቲ ልቡዋን እዱን ኡቱዋ ቀፈታ ጅራኒ አጄ ፈመን ይሩስ ጀረኒ ጅሩ አከሱ መስጋን በላ ቲፊክ በኢትዮጵያ ቲ ዲባ ፊያጀቻን ሚሰንሶታ መናመንታ ኬኛ ራስ ገሄራ ጀረኒ ጅሩ ኬሱማ ሞድ የኛ ካና ኦሮሚያ ኬሰቲ ወለጋት ጀቹራ አመንቶታ ከዳና ረጅራን ወልዳ ክርስቲያና ኡልፍነቀበ ቲፍ ሶዳችፍቱ ሀፉሪ ዋቀዮ ከሰቡ ፈትሴኑዳን ደርገጎተ ያሱዳን አጄሰኒሩስ ጀዳኒ ጅሩ ሉቢ ዶክተር ዮናስ ይገዙ የሮሰነቲ ታቴ ተይከና አመንቶታ ፍብሰከኑፍ ኦዲፈኖ ፉናኖፍ ራኮን ብልብላፊ ሃሊ ነገኛ ጋሪዋን እንታኒ ፎዲፈኖ ስሪ አርገቹ እንደንዴኘ እጃከና ፈሪቲን ኢብሰከኑ እንደንዴኘስ ጀዳኒ ጅሩ በልንሳ ኩኖቲ ዳወኔ ወርታሬም ነው ላዩ ሚዲያዎች እንደተሰማው ማበረም የማናን በየጊዜው በአድሮ ጸሎት የሚባል አለ በመካነ ኢየሱስ ያ የተለመደ ነው ቀን ሰው ስራ ላይ ሲተጋ ይውላል ጊዜ የለውምና እንደ ልክ እንደ ሌላ በሌላ ቦታ እንደመደረገ ሁሉ የዛ ማበረም የማናን አገልጋዮች ከወራንድ ጊዜ እንደሚያደርገው በዛን ምሽት ተሰብስበው ይጸልዩ ነበር እና ከሌሊቱ 8 ሰዓት ላይ ነው የአደጋ የደረሰው በቁጥር በዛ ያሉ ታጣቂዎች ናቸው እና ከተሰበሰቡት ከ17ቱ መካከል መጀመሪያ 12ቱን ለይተው ነበር ከ12ቱ ደግሞ በኋላ 9ኙን ወጣቶች ሆኖቲን በወጣትነት እድሜ ክልል ያሉትን ብቻ ይዘው ሄደው ነው በአንድ ቦታ የገደሏቸው እንግዲህ የት እንደተገደሉ የታወቀው ካንድ ቀን በኋላ ነው መመናኑ ጠብቀው ሲያቅታቸው ፍለጋ ወጡ ጫካ ውስጥ 9ኙም በመደዳ ተኝተው መጽሐፍ ቅዱስ በግንባራቸው ላይ ሁሉ ተደርጎ እና አገዳደሉም በጣም አሳቃቂ እንደነበር የሚያመለክቱ ምልክቶች አሉ። ይህ ሆኖ ነበር እንግዲህ መመናኑ አስከሬኑን ወስደው ቀብረዋል። ይሁን እንጂ በጊዜው ለሚዲያ ወዲያውኑ ግልጽ አልተደረገም ምክንያቱም በፍለጋ ላይ ነበር ሁኔታው የኮሙኒኬሽን ሁኔታ ማስቸጋሪ ነበር የስልክ መስመሮች ብዙም አይሰሩም በዛ አቅጣጫ ወጣ ልክ ሲታወቅ ግን በቤተክርስቲያናችን እንደ ቤተክርስቲያን አንድ ልምድ አለ ድን ነገር ሳናጣራ ወይም ደግሞ መንግስት አንድ ነገር እስኪል ድረስ እንጠብቃለን ሳናጣራ ግን በፕራይመሪ ኢንፎርሜሽን ላይ አክታና ደርገን ወይም ደግሞ ርምጃን ወስደን መግለጫ ማናወጣ ስለዚህ የግድ መጠበቅ ነበርብን በሁለት አቅጣጫ ነበር የተጠበቀው አንደኛው እኛም ባለን ቻነል ዛካቢ አንድ ትልቅ ሲኖዶስ አለን በጊ ግዳም የሚባል ሲኖዶስ ቢሮው ዋና ጽፈት ቤቱ በጊ ላይ ሆነ አለን በነሱ በኩል እንደገና በበኩላችን የማጣራት ስራ እንሰራለን በሚል ነበር እንዲዘገይ የተደረገው እንግዲህ በቤተክርስቲያን አካሄድ መሄድ የምንችለውን ያህል ሄደናል ምንችለው ብቻ ሳይሆን መሄድ የሚፈልገውን ደረጃ ነው ይሄን ነው ማለት ይቻላል አንዱ በዛ በኩል ነው ሁለተኛው መንግስት በዚህ ጉዳይ ዙሪያ መክቸም ያገር አባት ነውና የህዝብ ደህንነት ጉዳይ በእጁ ነውና ተከታትሎ በበኩሉ እርምጃ ይወስዳል ወይም ደግሞ ለህዝብ ሁኔታውን አስመልክቶ መግለጫ ይሰጣል በሚል ጠበቅን ብዙ ያን መጠበቅ 4-5 ቀን
ጠየቀን ሚመኑ ደግሞ ቤተክርስቲያኒቱ አንድ ነገር እንድትል ይፈልጋል ህዝቡም ይፈልጋል እንግዲህ ህዝብ ሚመን ብቻ አይደለም በዚህ ያዘነው ሁሉም ነው የሆነው ነገር ጥሩ ስላልሆነ እና እንግዲህ በትላንትና ዕለት ብዙ ጠብቀን ካቃተን በኋላ ቤተክርስቲያኒቱ በበኩሏ ለዚህ እንደሆነ ለህዝብ ግልጽ አድርጋለች ግድ በከዛም ቀደም ብሎ እንዲ ኢንፎርማል በሆነ ሁኔታ በጉዳዩ ዙሪያ ለተወሰኑ ዓለም አቀፍ ሚዲያዎች መግለጫ ተሰጥቷል ኢንፎርማል የሆነ ዛላይም ከለ ነው እንዲ ያደረገ የሚል ሳይሆን ሜመናን በዚህ አደጋ መገደላቸውን እና ሁኔታው የቦታ እንደሆነ የሚያሳይ ነበር የተደረገውና እንግዲህ አጠቃላይ ገጽታው ይሄንን ይመስላል የተረፉ አሉ ከ12ቱ በእድሜ ትንሽ ጠና ያሉ አንድ አባትና ሁለት ሴት ተርፈዋል እንግዲህ እነሱ አንዳንድ ኢንፎርሜሽን ነበራቸው ኦዴሳ ኬንያ ሀገረ ብራቲኖ ወጀታ እርገምቻ ዱከናቲ ከንጀደሙ ፊ ግግሳን ወልዳ ካቶሊኪ ሮማ ፖፕ ፍራንሲስ ዋና ሳፊ ጭጋሲሳ ሙርቴሰን ፖፕ ፍራንሲስ ጳጳሲን ወልዳ ካቶሊኪ ሮማ ካናንዱራ ጋይለ ሳላ ወልፈካታዮ ካንሶዶሙማ ወልዳን ክርስቲያና ሞርሙ ቀብዲ ሉቦኒስ ኤብሱፊ ወልዳ ከሰት ከሱሜሱ ኢንቀበን ጀረኒ ሞርማ ከንቱረን ዮሙተው አማሞ ዱሉ መሳኒራ ያዴሳኒ ጅጅሩዳን ወልዳን ክርስቲያናስ ሉቦኒ ወልዳ ክርስቲያናስ ጋይለ ሳላ ወልፈካታዮ ካንሶዶሙማ ከሱሜሱ ቀቡ ሉቦኒስ ኤየሙፊ ወልዳ ከሰት ጋይለ ሳላ ወልፈካታይ ሱቅ አብጀቹራን ጎጨጭ ጋዛከና ጁበተኒ ጅሩ ቫቲካን ገሩ የብሱን ቃመስርና መንታይድሌ ወልዳ ክርስቲያና ካቶሊክ ዮካን ጋይላ ተውይን ቀቡ ጀቴሞር ማጅርቲ እቲ ደብሉ ዳንስ ቫቲካን ጋይላ ከዲራብ ዱበርቲ ግዱቲ ራወተሙቲ ኢላሉ እትፉፍና ጀረኒ ጅሩ ፖፕ ፍራንሲስ ሰነደ ቫቲካን ባስተ ከነራጋስ ሱንዊ ተተበክሰን ቫቲካን ኩን መለቶ ዋቀየ ሁንደ ሲመታ ጀዱ ተውቃ ባጀቴቲ ገሩ ሰነድቻ ከጀሩቲ ሉቦኒ ድምቻ ተኮ ተኮ ሳንርቲ ሙርቴ ሱቀ ቡስጀራ በሬፍ አሚቻ ካን ቤክስሳን ካርዲናል ካቶሊኪ ቪክተር ማኑኤል ፈርናንዴዝ ለብሲን ሃራንኩን በርሲሰ ዱዳ መናመንታ ክርስቲያና ጋይላ ረቲ ኦርዶፍቱ ጪሜ ቲፉፉዳስ ጀረኒ ጅሩ ካኑማ ወጅ ወልቀብሲ ሱዳን ነምኒ ዋቀዮ ሉቢ ዶክተር ቶላሳ ጉዲና ኤርጋ ተተማ ደበርሰኒ ጅሩ ኤርጋ ሳኒቲን ሶዶሙማን ያከተውፊ ዋቀዮ ካንንጃለኔ ጎቸ ጭጋሳ ታውሲብ ሱዳን አመንቶኒ ኦፌገነው ጎቹፊ ጎቸ ገድማ ከነራሳ ከውፍ ቁሰታን ዳመኒ ጅሩ በልንሳ ኩኖቲ ወሊን አመርማ ታዳወኑ ዛሬ ህዝባችን እየተሰቃየ ያለው በድህነት በዘረኝነትና በራስ ወዳድነት በመሳሰሉት ነው። ዘር የእግዚአብሔር ስጦታ ነው። ዘረኝነት ግን የሰይጣን መርዝ ነው። ብሔር ከእግዚአብሔር ነው። ብሔርተኝነት ግን ከሰይጣን ነው። ሊባድ ግን ብናስተውለው ዘረኛና ግብረ ሰዶማዊ አንድ ናቸው። ምክንያቱም ሁለቱም የእግዚአብሔርን ዘላለማዊ ፍቃድ የሚቃረኑ ስለሆኑ ነው። ግብረ ሰዶማዊ የወንድን ወንድነት የሴትን ሴትነት ከእግዚአብሔር ዓላማ ውጪ የሚያደርግ ልምምድ ነው። እንደዚሁም ደግሞ ዘረኝነትም በእግዚአብሔር መልክ የተፈጠረውን ፍጡር ማቃለል፣ ማንቋሸሽ፣ ዝቅ ማድረግ በትዕቢት መታወር ሲሆን እነዚህ የውድቀትና የጥፋት ምልክቶች ናቸው። ስለዚህ የቤተ ክርስቲያን መልእክት
የቤተ ክርስቲያን ድምጽ፣ የቤተ ክርስቲያን ተልእኮ፣ የቤተ ክርስቲያን ምስክርነት በእግዚአብሔር ቃልና በቅድስና ላይ የተመሰረተ በማንም ሊቀል የማይገባ መሆን ይገባዋል። ዛሬ በዚህ በእግዚአብሔር በሆነ ራእይና መልእክት ተሞልተን ለነገ ትውልድ መድረክ እናዘጋጅ፣ ለነገ ትውልድ ድልድይ እንስራ፣ ለነገ ትውልድ መንገድ እንጥረግ። ውድ የእግዚአብሔር ሰዎች፣ ምንጊዜም ቢሆን ከእግዚአብሔር የመጣ ራእይ፣ በእግዚአብሔር የተጀመረ እንቅስቃሴ ጸሎትና ትልቅ ጥንቃቄ የሚያስፈልግ ነው። ስለዚህም ተያይዘንና ተባብረን በአንድ ላይ ብንሰራ በምድሪቷ የሚሰማና የሚከበር ድምፅና መልእክት ይኖረናል። አሁንም በምድራችን እንደ እግዚአብሔር አገልጋዮች አዎንታዊ ተጽዕኖ የምናመጣው በመካከላችን እውነተኛ መቀባበል፣ እውነተኛ መያያዝ፣ እውነተኛ መደጋገፍ፣ እውነተኛ መከባበር፣ እንደ እግዚአብሔር ሰዎች መደማመጥና በፍቅር። ስለዚህም ዛሬ የእግዚአብሔር ሕዝብ የጥላቻን፣ የንቀትን፣ የዘረኝነትን ግድግዳ አፍርሰን የሚያገናኘንን የፍቅር ድልድይ ለመገንባት ታጥቀን እንነሳ። ውድ ወገኖቼ፣ የቀደመው ታሪካዊ እንቆቅልሻችን የሚፈታው አስቀድሞ እኛ እንደ እግዚአብሔር አገልጋዮች ከልብ የሆነ ውስጣዊ መፈታትና ፈውስ ሲኖረን ነው። አሁንም ደግሜ እላለሁ፣ በኢትዮጵያ ሕዝብ መካከል ስማችን፣ መልእክታችን፣ ምስክርነታችን ተቀባይነት የሚኖረው እኛ የእግዚአብሔር ሰዎች ለዓለም ግልጽ በሆነ መልኩ መያያዝ፣ መፈቃቀር፣ መከባበርና መስማማት ስንችል ነው። ዛሬ በምድርቷ ያለን በአብ በወልድ በመንፈስ ቅዱስ የምናምን ክርስቲያኖች በሙሉ ለሁላችን ዋናና መሰረታዊ በሆነ አስተምሮ ላይ በመግባባትና በማተኮር እንዲሁም ጥቃቅን በሆኑትና ልዩነታችን ላይ በመቻቻልና በመቀባበል በታማኝነት የጌታን ስራ በትጋት በመያያዝ በመግባባትና በፍቅር እንስራ። ጥሩ ነው። ክርስትናን ማሳየት ግን የበለጠ ነው። ልብ ማድረግ ያለብን በዘመናችን በፍቅር ወንጌል ምድርቷን ካልደረስን በስተቀር ተተኪ ትውልድ በምንም አይነት መውጣት በማይችልበት ሁኔታ ለሚዘገንን ለሰይጣን ተግዳሮቶች አሳልፈን መስጠታችን እንደሆነ አንርሳ። ይህ ካውንስል በኢትዮጵያ የወንጌላውያን አብያተ ክርስቲያናት ድምፅ እንጂ የአንድ ቤተ እምነት ተወካይ ስላልሆነ ጸንቶ ስራውን በሚገባ እንዲያከናውን ኃላፊነቱና አደራው የሁሉም ቤተ እምነቶች ነው። ስለሆነም ገንቢ እንጂ አጥፊ ትችት መጋበዝ ከጥቅሙ ጉዳቱ ያመዝናልና አንደበታችን የታረመ ይሁን። በየቦታው እየዞሩ የማይጠቅመውንና የማዋጣውን ትችት የሚያደርጉ ወገኖቻችን ብታረሙ ይሻላቸዋል። ወገኖቼ፣ እኔና እናንተ እንግዲህ ብዙ ስራ እግዚአብሔር በዘመናችን ሊሰራ ፈልጎ ይህንን አምጥተዋልና እኔና እናንተ በዚህ ስራ ላይ መተባበር፣ መደጋገፍና መነሳት አለብን። ወጎታ ዴራዳፍ ክርስቲያኖኒ ሚዲያ ለቲን ሰገሌሳኒ እብሰተን አቡን ረከታ ቱራኒሩ በሪኡን ዋኒኖሌፍ ማሪኩኖ ክርስቲያን ሚዲያ ሰገሌ ኑፍታጅራ ከናፍ ሚዲያ አቃ ኦዲፈኑ ዱጋዳፍ ወይታዋ ዩቲዩብ ክርስቲያን ሚዲያ ሰብስክራይብ ላይክ ሼር ጎዳ ወረሰገሌ ደመኒ ሰገሌኒ ታና ኢየሱስ ፈይሳዳ
Eganda wattoota Christian Media qopiin yeroo kanaaf siiniif qindeeffannee kanneen hanga'ammaatti daawwattanidha. Yeroo jalqabaaf yookaan qophii keenya walakkaatti gara chaanaalii keenyaatti kan dabalamtan sabiskiraayib gochuudhaan mallattoo beelii sana fuulduratti siinii bahu ala tokko gadi tuquun ol kan jettu irra kaawwachuu akkasumas laayik sheer gochuun saanduqa yaadaa keessatti immoo yaada keessan nu kaa'u hin dagatina. Dabalataan karaa fuula weebsaayitii keenyaa www.christiannewsethiopia.com odeeffannoowwan kiristiyaanummaa afaan beektan afaan Oromootiin argachuu hin dagatina isiniin jenna. Liinkii isaa koomentii jalqabaarra isinii keenya. Sa'aatii muraasaa booddee odeeffannoo haaraaf gara biraatiin amma deebinee ol arginutti turtiin turtii gaarii isiniif haa ta'u. Nagaan tura.